የተመሰገነ ይሁን ጌታን ስለዚህ ቀን እናመሰግናለን። የምስጋናን ኃይል እንግዲህ ባለፈው ሳምንት አይተናል። ጌታ አመስጋኞች እንድንሆን ይፈልጋል ብለናል። ብዙ ጊዜ ሰዎች ከማመስገን ይልቅ የሚቀለን በተፈጥሯችን ችግር ሲመጣ መለመንን በሰውም ፊትም በእግዚአብሔርም ፊት መለመን ላይ ነው ትኩረታችን እንጂ ማመስገን ላይ ብዙ እንዳልሆን በፐርሰንት ሲቀመጥ ታይቷል። ከ10 ሰው አንድ ሰው ነው ተመልሶ ያመሰገነው። ምናልባትም 90% ሰው የማመስገን ልምድ የለውም ብሎ መውሰድ ይቻላል። ምክንያቱም እነኛ የሰውን ልጆች መወከል የሚችሉ ናቸው 10ሩ ለምጻሞች። ዛሬ እንግዲህ የምናየው ከቁጥር 20 ጀምሮ ያለውን ነው። ምዕራፍ 17 ሉቃስ ማለት ነው። ከዛ በታች ያለውን አብረን እናነባለን። ፈሪሳውያንም የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም። ደግሞም እነዋት በዚህ ወይም እነዋት በዚያ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናትና አላቸው ይላል። እንግዲህ እዚህ ጋር ፈሪሳውያን ጥያቄ አንስተዋል። የጠየቁት ጥያቄ የእግዚአብሔር መንግስት መቼ ትመጣለች የሚል። ብዙ ስናይ በመጽሐፍ ቅዱስ ውስጥ የብሉይ ኪዳንን ነገር ስትመለከቱ እንግዲህ እብራውያን ወይም እስራኤላውያን እግዚአብሔርን እንደመጣላቸው የሚያስቡት ወይም ስለ እግዚአብሔር መንግስት ሲያስቡ ምድራዊውን ነገር ፎከስ አድርገው ሲያሸንፉ የእግዚአብሔር ነገር በመካከላቸው እንደተገለጠ ያስባሉ። ከጠላቶቻቸው እጅ ሲወጡ ድል ሲያርጉ ነው ሁሌ እግዚአብሔር ከነሱ ጋር እንዳለ የሚያስቡት። ግን ጌታ ደግሞ የሚያስተምረው እንዳያችሁት መንፈሳዊ ዓለም ነው። ስለ ምድሩ ስለ እስራኤል መንግስት አይደለም የሚያስተምረው። እነሱ ግን ብዙ ጊዜ ሲተላለፉት አያላችሁ። ኢቭን ከሐዋርያት ጋር እንኳን መንግስትን ለእስራኤል መቼ ነው የምትመልሰው ብለው ሲጠይቁ ሐዋርያት ስራ ላይ ታያላችሁ። የሚያወሩት እነሱ ስለሚታየው ዓለም ንግስና ነው። እሱ ደግሞ የሚያወራው ስለ ሰማያዊ መንግስት ነው። እና ብዙ ጊዜ በዚህ ንግግር ሲተላለፉ ይታያል። እና አሁንም ይሄ ጥያቄያቸው እነሱ የፖለቲካ ጥያቄ እንደሆነ ነው ብዙዎች የሚናገሩት። መቼ ነው እስራኤል ከሮም ግዛት ነፃ የሚወጣው? ከባርነት መቼ ነው ነፃ የምንወጣው የሚል አይነት ጥያቄ ነው የሚጠይቁት። ጌታ ደግሞ የሚመልስላቸው መንፈሳዊ ነው። የእግዚአብሔር መንግስት በመካከላችሁ ናት ብሏል። ይሄም አንዳንድ ጽሑፎች ሳነብ መንግስት ይመጣል ሲባል ንጉሱን ነው ኤክስፔክት የሚደረገው አይደል? ስለ መንግስት ሲወራ አንድ መንግስት ሲባል ንጉስ አለው፣ ያም ደግሞ እኔ ነኝ በመካከላችሁ ያለሁት ነው እያላቸው ያለው። ምክንያቱም የዛ የእግዚአብሔር መንግስት ንጉስ ኢየሱስ እንደሆነ መጽሐፍ ቅዱስ እንግዲህ በተለያየ ቦታ ስለሚናገር ነው። ወደዚህ መንግስት እንግዲህ ሰዎች እንዲመጡ በተለያየ መንገድ ተጋብዘዋል። እነሱ ቅድም እንዳልነው ተሳስተውበታል። ጌታ ግን የሚናገረው ይሄ ደካሞች የሚያርፉበት ከጨለማ ወደ ብርሃን የሚመጡበት መንግስት እንደሆነ መጽሐፍ ቅዱስ ይነግረናል። ማቴዎስ 11:28 በጣም የሚታወቀው ቃል እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ ማሳርፋችኋለሁ ብሎ ቀንበር ይሄ የተጫነባችሁን የኃጢአት ቀንበር እንደሚያሳርፋቸው ይናገራል። እንደገና አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ ናችሁ፣ የንጉሥ ካህናት፣ ቅዱስ ሕዝብ እያለ ይናገራል። እና ያም የሚያሳየን የእግዚአብሔር መንግስት እንግዲህ ሰዎች በፈቃድ እጃቸውን የሚሰጡበት እንደሆነ የሚያሳይ ነው። ከዚሁ ጋር ግን አያይዞ ጌታ ወደሚቀጥለው ክፍል ገብቶላቸዋል። ወይም ስለ ምጽአት ጥያቄ ወይም ስለ መጨረሻው ዘመን ጥያቄ በውስጥ አዋቂነት ምን እንዳለው እናያለን። ከቁጥር 21 ጀምሮ እንዲህ ይላል፣ ደግሞም እነኋት በዚህ ወይም እነኋት በዚያ አይሏት፣ እነሆ የእግዚአብሔር መንግስት በመካከላችሁ ናትና አላቸው። ቁጥር 22 ለደቀ መዛሙርቱም እንዲህ አለ፣ ከሰው ልጅ ቀኖች አንዱ ልታዩ የምትመኙበት ወራት ይመጣል፣ አታዩትም። እርሱም እነሆ በዚህ ወይም እነሆ በዚያ ይሏችኋል፣ አትሂዱ አትከተሏቸውም። መብረቅ በርቆ ከሰማይ በታች ካለ ከአንድ አገር ከሰማይ በታች ወዳለ ወደ ሌላ አገር እንደሚያበራ የሰው ልጅ በቀኑ እንዲሁ ይሆናል።
ይላ አሁን ደግሞ ቀጥታ በተያያዘ መልክ ምንድነው ይያብራራ የተመለሰው ስለ መጨረሻው ዘመን ወይም ምጻት ብለን ስለምንለው ወደዛው ውስጥ ማብራሪያ ገብቷል። በዚህ ውስጥ እንግዲህ ያስጠነቀቃቸው ነገሮች አሉ ደግሞ ለነሱ የነገራቸው ነገሮች አሉ። በመጀመሪያ ደረጃ ከተነገረው መካከል አሳሳች እንደሚገለጥ ወይም ኢየሱስ ነኝ የሚሉ ወይም አሁን እዚህ የሚተበቀው መንግስት እግዚአብሔር መንግስት ንጉስ ነኝ የሚል እንደሚመጣ አሳሳቾች እንደሚመጡ መጽሐፍ ቅዱስ ይናገራል። እንግዲህ ይሄ አጭበርባሪዎች ወይም የሚያጭበርብሩ ወይም የሚያሳስቱ ወይም የሚያታልሉ ሰዎች እንዳይመጡ መከልከል አይቻል። ይሄን ነው አሁን አማኝ ማወቅ ያለበት። አሳሳች እንዳይመጣ መከላከል አይቻል። አለመሳሳት ነው የሚተበቀብን እንጂ የሚያሳስቱ ሰዎች እንዳይመጡ ወይም ደግሞ በሚያሳስቱ ሰዎች መሳሳት ጽድቅ ሆኖ ሊቆጠር አይችልም። ከኔ ጋር ናቸው አይደል? ምንድነው በሚያሳስቱ ሰዎች መሳሳት መታለል ክልክል መታለል የለባችሁም ነው። ሰይጣን ደግሞ በሁሉ ጊዜ የሚሞክረው በማሳሳት ነው። ፊት ለፊት ሰይጣን ነው ቢማንም እንደማይቀበለው ስለሚያውቅ የእግዚአብሔርን መንግስት በመምሰል ነው የሚመጣው። ለዚህ ነው እንግዲህ መጽሐፍ ቅዱስ ውስጥ አነቡ ስለ ሐሰተኛ ክርስቶስ ታያላችሁ፣ ሐሰተኛ ነቢያት ታያላችሁ፣ ሐሰተኛ ሐዋርያት ታያላችሁ፣ ሐሰተኛ አስተማሪዎች ታያላችሁ። እነኚህ እንግዲህ የሚያሳዩት ሐሰተኛ የሚል ከፊት ተጨመረባቸው እንጂ ክርስቶስ አስተማሪ ሐዋርያ ነቢያት አሉ እኮ እና ሐሰተኛ እየጨመረ እነሱን እየመሰለ ነው የሚመጣው ማለት ነው። አማኝ ግን መለየት መቻል አለበት። በጣም ይገርመኝ መጽሐፍ ቅዱስ ውስጥ አንድ የገባኝ የገረመኝ ነገር መለየት የኛ ፋንታ ነው ሁልጊዜ። እኔ ተሳስቼ ነው ማለት አይቻልም። ገባችሁ አይደል? አታለውይ ነው ማለት አይቻልም። በእግዚአብሔር ፍቃድ ውስጥም ሆነ ስለመጨረሻው ዘመን ክርስቶስን سنከተል እንዲህ እንደሆነ ይሄ እንግዲህ መጽሐፍ ቅዱስ ደጋግሞ የሚነግረን አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ በተለይ ጥሩ አርጎ ይነግረናል። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ወንድሞች ሆይ ብሎ ይናገራል። ሐሰተኞች ነቢያት ወደ ምድር ወርደዋልና መንፈስን ሁሉ አትመኑ መርምሩ ይላል። ይኸውላችሁ ሐሰተኛ ነቢያት ከምድር ላይ እንዲጠፉ ከቤተክርስቲያን እንዲጠፉ ማድረግ አይቻልም። ከባጭዋል አሉ። በጌታም ዘመን ነበሩ፣ ከጌታ ፊት ነበሩ፣ አሁን በቤተክርስቲያን አሉ፣ ወደፊትም ጌታ እስኪመጣ ድረስ ይኖራሉ። ማጥፋት አይቻልም። እስካላችሁ መርምሮ ትክክለኛውና ትክክለ ያልሆነውን መቀበል የአማኝ ድርሻ ነው። እንግዲህ እዛው ዲቴል መግባት አልችልም፣ ግን እንደ እግዚአብሔር ቃል የመንፈስ ምስክርነት የመልእክቱን የሚያመጡት የሰዎች የህይወት ሁኔታ ወይም ከእግዚአብሔር ጋር ያላቸው ግንኙነት እነኚህ ነገሮች በማየት መመርመሪያ መንገዶች እንግዲህ ሌሎችንም ከእግዚአብሔር ቃል አንጻር የሆኑትን በመጠቀም መመርመር ይቻላል። ግን ለመሳሳት ምንም ምክንያት መስጠት አይቻል። እንዳንሳሳት ነው መጽሐፍ ቅዱስ በቃ እንዳትጭበረበሩ እንዳትታለሉ አታላዮች አሉ ብሎ ነግሮናል። በተለይ በክርስቶስን ሐሰተኛ ክርስቶስ ሲመጣ ብዙ ሰው ያሳስታል። እንደምታውቁታው ምናልባትም እንደሚነገረው በቃ በቢሊየን የሚቆጠር ህዝብ እንደሚከተለው ወደፊታው ሐሰተኛ ክርስቶስ ይገለጥ። ለምን? አንደኛ በእግዚአብሔር ቃል ዕውቀት ውስጥ ያለ ህዝብ አይደለም። እንደምታውቁት የሚወጣው የሚገባው ሁሉ ስለ መንፈሳዊ ዓለም ብዙም ያቃ አይደለም። ይሄ ደግሞ የሚመጣው ብዙ ተአምራት የሚያደርግ ነው። ሰዓት እንኳን ከሰማይ እስከሚያወርድ ድረስ ተአምራት እንደሚያደርግ ተነግሯል። ስለዚህ ሰው ይሄንን ካየ በሙሉ ይከተለዋል። ግን በእግዚአብሔር ቃል መሰረት ላይ የቆሙ ሰዎች ያመልጣሉ። እግዚአብሔር የተመሰገነ ይሁን እና አሳሳቾች እንደሚኖሩ መጽሐፍ ቅዱስ ይናገራል። ጌታ ራሱ ምን አለ? እነሆ በዚህ ወይም እነሆ በዚያ ቢሏችሁ እንዳትሰሙ ነው የሚለው። ገባችሁ አይደል? ወደዚህ ነው ይላሉ፣ በዚህ በኩል ላይ መጣው፣ በዚህ በኩል ላይ መጣው ይላሉ ይላል። አትሂዱ አትከተሏቸውም ይላል። ስለ ጌታ መጽሐፍ ደስ የሚለው አንድ ጌታ የነገረን መሰረታዊ ዕውቀት ምንድነው?
ጌታ በዚህ አገር ነው የሚመጣው አይባልም ከእንግዲህ እስቲ አሜን በል ገባችሁ በኢየሩሳሌም ይመጣል አይባልም በሩቅ ምስራቅ ይመጣል በመካከለኛው ምስራቅ በአፍሪካ የሚባል ነገር የለም በአውሮፓ አይመጣም እንደዛ አይደለም የሚመጣው ከሰማይ ነው የሚያመጣው ሃሌሉያ መብረቅ ነው ያለው ምሳሌ እንደው መብረቅ በርቆ ከአንድ አቅጣጫ ተነስቶ ሌላ ቦታ እንደሚሄድ እንዲሁ ይሆናል የሰው ልጅ ምጻት እንጂ በዚህ መጥቷል ቢሏችሁ እንዳትጨበረበሩ እንዳትከተሏቸው ብሎ ጌታ አስጠንቅቋል ግን እንደሚመጣ በደንብ ማወቅ ተገቢ ነው ሐሰተኛው ክርስቶስ በመድር ላይ ይገለጣል እንግዲህ እድሜ ተሰጠን ሌላው በየዘመናቱ ብዙ ሰዎች ስለ ጌታ ቀንና ምጻት የተለያየ ነገር ይናገራሉ በየዘመኑ አሁን እንኳን ባለፉት አመታት ብዙ ሰምታችኋል ኢየሱስ ይመጣል ብለው እንደውም ባለፈው አሜሪካ ነገር ቤታቸውን ሁሉ አሸጧቸዋል አንዳንዶቹ አይደል ጌታ ሊመጣ ነው ብለው ቤት ሸጦ እና ብሩን ሁሉ አምጥተው እዛ ሰጥቶ ምን ያደርግልኝ ብለው እና በጣም በርግጠኛ ነው በሚዲያው ሁሉ ድረስ ተጠይቆ በቃ ይመጣል ብሉ ተናግሯል ግን በመጨረሻ ላይ ያው ሰውየውም አልሄደም ጌታም አልመጣም ለምንድን ነው በጣም ደስ የሚለኝ ሰዎች እንደዚህ ማለታቸው አይገርመኝም ግን በመሰረታዊነት እግዚአብሔርን ቃል ያወቀ ሰው እዛ ውስጥ ገብቶ ግን ግራ መጋባቱ ነው የሚያሳዝነው ለምን ኢየሱስ ደጋግሞ የተናገረው ነገር አለ ስለ ምጻቱ ማንም እንደማያውቅ ተናግሯል እስቲ አሜን በሉ ምጻቱ መቼ እንደሚሆን አልታወቀም የሚገርማችሁ ድሮ ጌታ በነበረበት ዘመን ምጻት እየተጠበቀ ነው የዛሬ 2000 ዓመት ምጻት ይመጣል ተብሎ ተጠብቆ ነው ከዛም እየተጠበቀ ነው እስካሁን ይጠበቃል አይታወቅም እንደው በኋላ ምን ያዋል ሰዎች ተሳስተው ሁሉ ያቃሉ የታል የመምጣቱ ተስፋ ወዴት ነው ብለዋል እዛ ጴጥሮስ ላይ ተክሰው ጠይቀው አይመጣም የሚል ድብዳቤ ላይ ሁሉ ደርሰዋል ማለት ነው ከቆይተው ዛ ግን አንድ ሁለት እናቃለን ይመጣል ሌላው ስለምጻቱ ስናስብቆ ግድ ቆሱ መምጣት የለበት አይደል እንዴ እኛ እንሄዳለን ይሄውነታ በቃ አንድ ሰው የጌታ ምጻት ለማየት እንደው ስንት ሺህ አመት መጠበቅ የለበትም አይደል እዚህ ምድር ላይ ይኖርና የሆነ እድሜ ላይ ያበቃ ምጻት ሆነለት ነው የሚባለው ያ ሰው በቃ አልቆለታል አይደል ከዛ በኋላ ሊያስተካክለው አይችልም ምጻት ጌታን ማየት ነው አይደል ያየዋል ያ ሰው ሄዶ ማለት ነው እንግዲህ በትክክል ይሄ ሰው ሆነ ማለት እና ስለምጻት ወይም ስለጌታ መምጣት በጣም አማኝ እንዲያቅ የሚያስፈልጉት ነጥቦች በመሰረታዊነት ደረጃ በዚህ ጋርና በዚህ ጋር ይመጣል አይባልም በሁለተኛ ደረጃ እዚሁ ክፍል ላይ የነገረን አመጣጡ ድንገት ነው መብረቅ ድንገት እንደሚጥል እንዲሁ ነው ጌታ የሚመጣው እና ለሁሉ ደግሞ ይታያል ጌታ በሚመጣ ሰዓት ከላይየው ከላይላየው አይባልም ሁሉም አይን ያዩታል እግዚአብሔር የተባረከ ይሁን እና መጭበርበር እንዳለ ተናግሯል ይሄም ብዙዎች እንደሚያሳስት ነው ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 ጀምሮ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 ጀምሮ እንደዚህ ብለው የጠየቁ ቀደም ስል እንደነበረ የመምጣቱ ተስፋ ወዴት ነው አባቶች ከመጡበት ዘመን ጀምሮ እንደነበረ እንዲሁ ሆኖ ይቀጥላል ላይፍ አንድ ነው አሉ በቃ ክረምት አለ በጋ መከር ጸደይ ያለ እየተቀያየረ ነው እስካሁን በቃ ዊንተር አለ ሰመር አለ ስፕሪንግ አለ ፎል አለ ይቀጥላል እንዲሁ ያለ ነው የመጣውና ምንድነው የምታወሩት አዲስ ነገር ይመጣል ብላችሁ ለምን አባቶቻችን ስንጠይቃቸው እንደዛ ነበር አያቶቻችን ስንጠይቃቸው እንደዛ ነበር ቀድመ አያቶቻችን ስንጠይቃቸው ይሄ ነው እና ማአት አመት በሺም ቆጠራ አመት እየተቆጠረ ነው እንዴ መጣውና የታል የመምጣቱ ይመጣል የምትሉት የታል ብለው የሚጠይቁ ዘባቾች አሉ እና ግን እዚሁ ክፍል ላይ ምን ይለናል ጌታ የሚዘገየው ሰዎች እንዲድኑ ይላል ወዶስ ለእናንተ ይታገሳል ንስሐ እንድትገቡ ነው እድል እየተሰጣችሁ ነው
እናንተ ግን ያ የተሰጣችሁን እድል አላወቃችሁበትም እያሰፋችሁበት ነው ነው እና በመጨረሻ እንደው እስከ ፍርድ ቀን ድረስ ተጠብቀዋል ብሎ በዚህ ቃል ለእሳት ቀርቷል ይላል። ብዙ ጊዜ በቃ አሁን በተለይ በሰለጠነው ዘመን ስለ ሲኦል መናገር አሁን እየከበደ መጥቷል። በአማኞች መካከል እንኳን እየከበደ መጥቷል እንኳንስ በውጭው ስለ ሲኦል መናገር በጣም የማይመስል ነገር ነው። ግን መጽሐፍ ቅዱስን ካመን መጽሐፍ ቅዱስ ስለ ሲኦል ይናገራል። እውነት ነው። በቃ ለእሳት ቀርቷል። ለአመጸኞች ለማይታዘዙት እሱ እንደቀረ ይናገራል። የተሰሎንቄ አማኞች ሌላው በአንደኛ ተሰሎንቄ ላይ ጳውሎስ ስለ ምጽአት ጽፎላቸው ነበርና እነሱ ደግሞ ከመጠን ይልቅ አፍጥነው እንደውም የመጽሐፍ ቅዱስ አዋቂ ሲናገሩ ስራው ሁሉ ተዋም የተሰሎንቄ አማኞች ስራ ተው እንደውም ጧጧት ተነስተው ተራራ ላይ ሁሉ መሄድ ጀምረዋል ይባላል። በቃ ሲመጣ ጌታ በዛው ለመነጠቅ ማለት ነው። እና ከመጠን በላይ በቃ ሁሉን ነገር ትተውት የተዘጋጁበት ጊዜ እንደነበረ ይነገራል። ስለዚህ ነው የጻፈላቸው ይባላል 2 ተሰሎንቄ ምዕራፍ 2 ከአንድ እስከ 12 ስታነቡ ስለዛ ይናገራል። ስለ ጌታ መምጣት ወደ እርሱ ስለመሰብሰባችን የጌታ ቀን ደርሷል ብላችሁ ፈጥናችሁ ከልባችሁ አትናወጡ። ገና ያመጽ ልጅ ይገለጣል ሐሰተኛው ክርስቶስ ይገለጣል ምናምን ብሎ ማብራሪያ ሰጣቸው ማለት ነው። ትንሽ የነሱ ደግሞ በጣም ፈጠኑ። በቀሰራ 5 ከመተው ድረስ ደረሱ ማለት ነው። ይሄን በራሱ መሆን የለበትም። አንድ ሁለት ግን እንስማማለን። አማኝ ሁሉ ጊዜ ዝግጁ መሆን አለበት። አሜን። ዝግጁ ከሆነ መቼ ይመጣል የሚለው ነገር አያስጨንቀው። ዝግጁ ካልሆነ ነው ሁሉ ጊዜ ጭንቀት የሚመጣው። አንዴ ሰብቻለሁ አንድ ፓስተር ስለ ምጽአት ሰበካሉ እና የሰበከው ስብከት በጣም ህዝቡን በቃ ነገ የሚመጣ አስመስሎ ነው የሰበከው። ገባችሁ አይደል? በጣም ፓወርፉል ነበር መልእክቱ እና ሁሉም እስኪ ደነግጡ እና ቤት ሄደዋሉ። የተወሰኑ ሰዎች ተነጋገሩና በቃ እዚህ ዝም ብለን ከምንቀመጥ ለምን ፓስተሩ ጋር ሄደን በቃ ጌታን አብረን አንጠብቅም ብለዋል። ከዛ ወደ ቤት ሲሄዱ እሱ ጥድ እየቆተቆታ ነው። ገብቷቸዋል አይደል? ጥድ ዛፍ በጣም ረጅም ጊዜ የሚወስድ ነው። በቀላሉ የሚበቅል አይደለም። 7 አመት ምናምን ነው ትልቅ ዛፍ ለመሆን። እናሱ የ7 አመት ጥድ ይቆጠቁታል። ግን ስለምሳስ ስለሰበካቸው እነሱ ደግሞ አብሮ ሊዘጋጁ ነበር ይመጡ። እሺ። እና እንደዚህ ጥድ መቆጥቆት አይገባም። ይሆነ ደግሞ ማላርለ በርግጥ ስራን ያው የሚሰራው ስራ መስራት ተገቢ ነው ያላ አይደል? ግን እንደው ፕላን አርጎ አንዳንድ ተክሎች ለምሳሌ እንደ ወይን ነው አይ ቲንክ ወይን እንደገና ደግሞ ምን ነበር? እሺ አቮካዶ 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 ምናምን ፍሬውን የምትተክለው ጎበዝ ሰው መሆን አለበት። ምክንያቱም አንተ ተክለው ልጅ ሊሆን ይችላል የሚበላው። ምክንያቱም በጣም ጊዜ ይወስዳል። አመታት የሚያስቆጠር ነው። በአንድ ጊዜ በቅሎ ምናምን በማግስቱ እንደ በቆሎ አይደል ወይ እንደ ጤፍ ምናምን ታይሎ ነገር አይደል? ተተክሎ አመታት ይቆያል። እና መቼም ስራ መስራት ተገቢ ነው። ያንንም ቢሆን ማድረጉ መጥፎ አይደለም። ግን ስለ ምጽአት ስናስብ በጣም ሩቅ ልባችንን ማስቀመጥ የለብንም ለማለት ነው። በየዕለቱ ዝግጁ ሆኖ እየሰሩ ጥሩ ነገር እያደረጉ ማለፍ ተገቢ ነው ለማለት የተሰጠ ነው። እና ጌታ የሚዘገየው ለሰዎች ብሎ ነው ሁሉ እንዲድኑ ነው ይላል። ግን የሰው ልጅ ይሄን ሲጠቀምበት አይታይም። የባሰ እንደውም እየራቀ ስለ እግዚአብሔር መስማት ወደማይፈልግበት ትውልድ እየመጣ እንደሆነ ነው የምናየው። ሌላው አንድ ጽሑፍ ሳነብ ትልቁ ጥያቄ ሊሆን የሚገባው ወደ መንግስቱ እገባለሁ ወይ ብሎ መጠየቅ ነው ይላል። እሺ መምጣቱን ይመጣል አይቀርም፣ ለኛ ብሎም አይቀርም።
አላርልፍ ሆነልኛ ብሎ ምንም የሆነ ነገር አይፈጠርም ግን መምጣቱን ይመጣል ትልቁ ጥያቄ ሊሆን የሚገባው እኔ ሲመጣ ይወስደኛል ወይ አብሬው ሆናለሁ ወይ የሚለው ነው ትልቁ ጥያቄ ይላል ተከከለ አማኝ ነኝ ስላሉ ብቻ መወሰድ ላይ ኖር ይችላል አስደንገጡ ነገር ይሄ በእግዚአብሔር መንግስት ውስጥ ለመግባት የእግዚአብሔር የሚፈልገውን የህይወት አካሄድ ወይም ከጌታ የሚጠበቅብንን ድርሻ መወጣት ስለሚያስፈልግ ነው። እሺ ቁጥር 25 አስቀድሞ ግን ብዙ መከራ እንዲቀበል ከዚህን ትውልድ እንዲጣል ይገባዋል። በኖህ ዘመን እንደሆነ በሰው ልጅ ዘመን ደግሞ እንዲሆናል። ኖ ወደ መርከቡ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበር የጥፋቱ ውሃ መጣ ሁሉንም አጠፋ ይላል። እሺ ኖ ስለመጨረሻው ዘመን ምሳሌ ኖ ተጠቅሷል በሌሎችም ወንጌላት ክፍሎች ላይ በሌሎችም መልእክቶች ላይ ተጠቅሷል። ኖ ነው ምሳሌ የተሰጠ የኖህ ዘመንን አስቡ። የመጽሐፍ ቅዱስ አዋቂዎች ሲናገሩ ቀስ ብላችሁን ክፍሉ ስታነቡት ከኖህ በፊት ዝናብ ዘንቦ አያውቅም ነው የሚባለው። እንደዚህ ሰምታችሁ ከሆነ አላውቅም መጽሐፍ ቅዱስ ስታነቡት ዝናብ ሲዘንብ አታዩ። ዝናብ ለመጀመሪያ ጊዜ የዘነበው በኖህ ዘመን እና ኖህ ዝናብ አይቶ አያውቅም መርከብ ስራ ሲባል ነው የሚባለው። መርከብ ስራ የተባለበት ቦታ 100 ማይልስ ወይ እንግዲህ ምናልባት ወደ 150 ኪሎ ሜትር ያህል ርቀት አለው ባህር ለማግኘት ነው የሚባል። ገባችሁ? በጣም ሩቅ ነው ከውሃ። እና እግዚአብሔር እዛ ጋር መርከብ ስራ መርከቡ ደግሞ የሚያክለው አንድ ስቴዲየም የእግር ኳስ መጫወቻ ቦታ አለ እሱ ሳይሆን ከነ ትሪቡኑ ህዝብ ከሚቀመጥበት ጋር አርጋቸው አሰባቸው ያንንም የሚያክል ነው እና ድፈኑትና መርከብ አርጉት ያንንም የሚያክል ነው። ወደ 137 ሜትር ነው አንድ ስቴዲየም 100 ሜትር ነው ለእግር ኳሱ አጠቃላይ 137 ሜትር በ75 ሜትር አይነት ነው ስፋቱ ከፍታ ደግሞ 35 ሜትር ምናምን ያለው አይ ቲንክ እሱ እንኳን ባልሳሳት ግን በጣም ሰፊ ያን ስራ እሺ ይስራው ኢማጂን ያኔ አይደለም ቴክኖሎጂ ባልሰለጠነበት አሁን እንኳን እንዲህ አይነት መርከብ ዝም ብሎ መሬት ላይ ይሰራል። ባህር ላይ ለማድረስ መርከብ ባህር ላይ የሚነዳ ነገር ነው ገባችሁ አይደል የሆነ መሬት ላይ የሚነዳ ነገር አይደለም። ባህር ላይ ለመንዳት 100 ማይልስ በሌላ አነጋገር በቃ ከዚህ ተነስተታችሁ ወደ ኦቶዋል ተቃረቡ አካባቢ ያለ ርቀት ላይ ነው ባህሩ ያለው እሱ እዚህ ነው ስራ የተባለ ምን ያርጋል አለ ለማመን የሚያስቸግር ነው የማይሆን ለአምሮ የሚያሳምን ነገር አይደል። አንደኛ ሰውየው ዝናብ አያውቅም ብያቸዋለሁ ዝናብ መጥቶ እንኳን ብሎ እንዳያስብ ዝናብ አያውቅም ግን መርከብ ባህር ላይ የሚሄድ ነገር ነው ያውቃል ስራ እሺ ብሎ ኖ መርከብ መስራት ጀመረ። የኖ መስራት አይደለም የሚገርመው የሚያውት ሰዎች ምን እንደሚሉ አስቡ። ገባ ስንት ተማርሷል እና ኖህ እብድ ነው ተብሏል ምንም ጥያቄ የለውም በዛ ዘመን እብድ ማለት ነው። እሚሰሩ ሰዎች ደሞ አሉ ተቀጠሩ በረከታችን የሚያሳዝኑ ሰዎች የኖህ መርከብ የሰሩት ያልገቡ ሰዎች ናቸው። አሳዝኑ ሰርተው በገንዘባቸው ተቀብለው ይሄዱ ሰዎች ዲዛይኑን ደሞ የሰጠው እግዚአብሔር ነው አንስ እንኳን አርጎት እንደ በመናምን ማስቆጥቶ እንኳን እንዳይወስደው ዲዛይኑን የሰጠው ጌታ ይሄን በሙሉ በቅርጣን ተለቀልቋል እንዴት አረጋዋል ጌታ ነው የሰጠው። ሰራ ሲሰራ በእምነት ኖህ መርከብን ሰራ ይላል መጽሐፍ ቅዱስ። በእምነት ዕብራውያን 11 ላይ ከእምነት አባቶች ጋር ተጠቅሷል ቁጥር 7 ጀምሮ ስታነቡ ያለ ምክንያት አይደል ገባ ምንም በማይተጨፍን ባለ ነገር ላይ እግዚአብሔርን ታምኖ መውጣት እንደይከባሩ እግዚአብሔር ይርዳ። አንዳንዴ በህይወታችሁ እንዲድፍን ያለ ነገር ሊሆን ይችላል እግዚአብሔር በሂሳብ በአምሯችሁ ሂሳብ ወይም በካልኩሌሽን ልታመጡ የማትችሉት ነገር እግዚአብሔር ሊይዝ ይችላል። እግዚአብሔርን ማመን ነው አማኝነት። እግዚአብሔር ያለው
በቃ እኔ ባይገባኝም እሰራለሁ ብሎ መንሳት። ከዛ ነው መርከቡ ሰራው። መርከቡን ከሰራው በኋላ መርከቡ ሰርቶ ሲጨርስ ምናልባት ህዝቡ ሁሉ አይቷል። እንደ ቀደም እንዳልኩ እንደ ስቴዲየም ወይም እንደ ቤት ነው የቆጠሩለት። በቃ እንደ አንድ ጥሩ ቤት ማለት ነው። ምናልባት ይጉብኝ ተደርጎ ሊሆን ይችላል። አፕሪሼት አርጎታል። በጣም የሚገርም ነገር ነው ሰራው ብሎ እያደነቁ ሄዶ በኋላ ነው ምናል ግቡ ወደ መርከቡ አላቸው። ኢማጂን እነኚህ ሰዎች ውሃ ያቁ ውሃ የሚያቁ ባህር ላይ ነው ወይ ደግሞ ያሉ ትልልቅ ወንዞች አሉ በእነሱ ነው የሚያቁት። አሁን ግን እነሱ ባሉበት አካባቢ መርከብ ሊያንሳፍፍ የሚችል ውሃ የለም። ግቡ ሲላቸው ሳቁ። ያገቡ ነበር፣ ይጋቡ ነበር፣ ይዘፍኑ ነበር፣ ይጨፍሩ ነበር። ማንም ነገር ይብሉ ሊሰማው አልቻለም። እሺ መጽሐፍ ቅዱስ ደጋግሞ ይናገራል። ማቴዎስ 24 ቁጥር 37 ላይ ስለ ኖህ መርከብ ይናገራል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ ጴጥሮስ ጥቂት ሰዎች ማለትም 8 ነፍስ በውሃ ይዳኑበትን መርከብ ሲያዘጋጅላል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ ደግሞ ስለ ፍርድ ሲናገር ለቀደመው ዓለም ሳይራራ ከሌሎች 7 ጋር ጽድቅን የሚሰብከው ኖህን አድኖ በኃጢአተኛው ዓለም ላይ በጥፋት የጥፋትን ውሃ ካወረደ ብሎ ይናገራል። እና አሁንም እግዚአብሔር እንደማይራራ ሲሪየስ እንደሆነ ለማሳየት ነው። በነገራችን ላይ ጴጥሮስ ይሄን የሚናገረው ስለ ሎጥና ስለ ኖህ ብዙ ጊዜ አብረው ነው የሚናገሩት መጽሐፍ ቅዱስ ላይ ስታዩ። እንዴት እግዚአብሔር እሳት ውስጥ ሰው ይጨምራል? ሩ አምላክ ነው የምትሉት አይደል የሚባል? እንዴት እሳት ውስጥ ይጨምራል? እና ጴጥሮስ ምን አላቸው? እንደዚህ አይነት ውቀት ያላቸው ሰው የነበሩና ይሄው በውሃም ማጥፍቷል በእሳትም ማጥፍቷል ሰዶም ገሞራን ይሉና አንብቡ አላቸው። እንደገና ደግሞ በውሃ ከፈለጋችሁ የኖህን ዘመን ይሁ ነው የሚለው። እና ግቡ አላቸው። ማንም ሊሰማው አልፈለገም። ከሁሉም ያስደነግጠኝ በሩን እግዚአብሔር ዘጋው ይላል። አይቻችሁ እንዴት ከባድ ነው። ምናልባትም የኖህ ልጆችና ሚስቶቻቸው ራሱ ምን ያህል አምነውበት እንደሆነ አላቅም የገቡት። እንደው አባታቸውን አክብረው ሳይሆን አይቀርም የገቡት። እንደዚህ ብያስብ ያውቃለሁ። ገባህ? ምክንያቱም ለተማረ ሰው ትንሽ ያውቃለሁ ለሚል ሰው የማይገባ ነገር ባይገባህም ቢገባህም ግን መግባት ነው የሚሻለው። እግዚአብሔር ይባርክ አይደል? ምክንያቱም እና የሚያስደነግጠኝ ዘጋው ማ እግዚአብሔር የሰራው ነው የዘጋው እግዚአብሔር። ምናልባት ያው ብዙዎች እንደሚያስቡት መስኮቱን እንኳን በላይ ነው ያደረገው እግዚአብሔር። ኖህ እንኳን እያየ ወይኔ ያጎቴ ልጅ እንደው እንዴት ነው ልክፈትለት የእህቴ ልጅ ነች ወንድሜ ነው እንዳይ የማየትም እድል የለው። ደግሞ ራርቶ መክፈት እንዳይችል እግዚአብሔር ነው የዘጋው። እንዴት የሚያስፈራ ነው። የሚገርመው እግዚአብሔር የሰማያትን መስኮቶች ከፈታቸው ነደላቸው የሚል ቃል እና 40 ቀንና 40 ሌሊት ዘነበ ይላል። አንደገል እንገራቸው የሰው ልጅ እኮ አሁን በቃ ቴክኖሎጂው እንዲያው ሰማይ ደረሰ ጥግ ደረሰ ምናምን ይባላል አይደል? 40 ሌሊት ማለት በቃ ይቻላል 40 ታውቁት 15 ቀን ሳምንት ወይም በስነ ስርዓት ለሊትና ከቢዘም ባለም ላይ ሰው ሁሉ ደግሞ ተቀላጭ ሰው እኮ አይችልም። የውሸት እኮ አንደኛ መሬት በባህሪዋ ምን አላት መሰለህ? በጣም ዝናብ ከዘነበባት ታመነጫለች እራሷ አይደል? አፈካ እሷም ከሰው ታፈነዳለች ያለው። ምክንያቱም ይሄ መሬት ራሱ ያለው ውሃ ላይ እኮ አይደል? የትኛውም ቦታ ይቆፈር ውሃ አለ አይደል? ከሰው ውሃ ላይ ያለ መሬት ስለሆነ ከላይ ዝናብ የተወሰነ ቀን ከዘነበ አሁን በቅርብ የሆነ ዜና እየሰማው ነበር። ለ4 ቀን ነው ለ3 ቀን በተከታታይ ዝናብ ዘለ የሆነ አገር ውስጥ ምሳ ተቀበለ። የሚገርማችሁ ብዙ ሺህ ሰው ነው ያጠፋው። በጣም ብዙ ህዝብ ጠፋ። የት እንደገቡ ምናምን ብሎ አይታወቅም። የመሬት መሸራተቱ ምኑ አንድ ሺህ ነገር ነው ያለ ዝናብ ዝም ብሎ ከዘነበ 40 ቀን ዘነበላቸው። እኛ ደግሞ እንደው በአውሮፕላን እንኳን በረው ትንሽ እንዳያመልጡ ወይ ደግሞ በዘመናዊ መርከቦች እንኳን ብለው የተወሰነ ቦታ እንዳይሉ ማምለጫም አልነበራቸው። የሚገርመኝ በጣም ትልልቅ የሚባሉ የተራሮች ጫፍ በውሃ ተሸፈነ ይላል።
ብትይ ሰው እንኳን እዛ ጫፍ ላይ እንኳን ሄዶ እድናለሁ እንዴ? ዛፎች ላይ መልጦ ይችላል ኢቭን ወፎች እንኳን አልቀዋል። ለምን መሰላችሁ? ወፉም ቢሆን የሚበሩ እኮ ለተወሰነ ሰዓት ነው ማረፍ አለበት አይደል? እዚህ ብሎ እንደበረራ አይኖርም። እንደ አውሮፕላን ቢኖራው ከመሬት መንቀጥቀጥ ሰው እዚህ አካባቢ መሬት መንቀጥቀጥ ከተነሳ ነው እንጂ አምልጦ ሌላ ሀገር የሚያርፈው። አገሩ በሙሉ ቢንቀጠቀጥ የት ያርፋል? ዝም ብሎ እንደበረረ ይኖራል? ባይኖርም በቃ የሆነ ጊዜ ነው ጥፋት አለ። እና ምን ልል ነው ኖ መርከብ ሰራ ግቡ ሲባሉ ይገቡ አልፈለጉም። እንደውም ይበሉና ይጠጡ ነበር ይላል። በኖ ዘመን እንደሆነ በሰው ልጅ ዘመን እንዲሁ ይሆናል። ኖ ወደ መርከብ ውስጥ ከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡ ነበር። የጥፋቷ መጣ ሁሉንም አጠፋ ይላል። ይሄም ያሳየን የጌታ ምጽአት ድንገት ነው። አላርም ተነፍቶ ተዘጋጁ ተብሎ ምናምን አይደል። ድንገት ነው የሚመጣው። የተዘጋጀ ሰው ያመልጣል፣ ያልተዘጋጀ ሰው አያመልጥም ነው። እንዴት ከባድ ነው! እንዴትስ አስፈሪ ነው ለሰው ልጅ! ሰው አንዳንድ እንኳን አሁን ስራ እያላችሁ ሰዎች መስሪያ ቤት አካባቢ ምናምን አለቆች አንዳንዴ ድንገት ይመጣሉ፣ ድንገት ምንም ሳይናገሩ እና በትክክል ስራቸው መስራት አለመስራታቸው ቼክ የሚያደርጉበት ጊዜ አለ። ድንገት ሲመጡ በትክክል የሚኖር ሰው ነው ድንገት ሲመጡ የማይፈራው አይደል? በትክክል ሁሌ ሰላማዊ ኑሮ የሚኖር ሰው ስራውን በትክክል የሚሰራ ሰው አይደነግጥም። ኢቨን አለቃ ሊመጣ ነው ሲባል አንዳንድ ሽር ጉድ የሚያበዛው ሰው እኮ በትክክል ስራውን የማይሰራ ሰው። እነሱ ሲመጡ ያው ጥሩ ሰራተኛ መስሎ ለመታየት ነው። ጌታ ግን እንዲህ አይነት ነገር የለም፣ ድንገት ይመጣል። ኖ ራሱንና ጻድቅ ነፍሱን አድኗል ይላል። በሁለተኛ ደረጃ የተጠቀሰችው የሎጥ ሚስት ናት። ወይም የሎጥ ዘመን ነው እንዲሁ ይላል ቁጥር 28። በሎጥ ዘመን እንደሆኑ ይበሉና ይጠጡ ይገዙም ይሸጡም ይተክሉም ቤትም ይሰሩ ነበር። ሎጥ ከሰዶም በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ። የሰው ልጅ በሚገለጥበት ቀን እንዲሁ ይሆናል። በዚያም ቀን በሰገነት ያለ በቤት ያለውን ዕቃ ሊወስድ አይውረድ፣ እንዲሁ በእርሻ ያለ ወደ ኋላው አይመለስ። የሎጥን ሚስት አስቧት። የሎጥን ሚስት አስቧት። የሎጥ ታሪክ በጣም ሌላው የሚገርመው የሎጥ ሚስት በጣም የምትገርመው የምታሳዝነው ወጣለች። የወጣች ግን ያልዳነች ነች። አምልጣለች እኮ ለጊዜው አይደለ? ወጣለች ከእሳቱ አምልጣ፣ ግን በሌላ ነገር ሞተች። እግዚአብሔር ይጠብቀን። አንዳንዴ ሰው ብቻ ከነበር ከዛ ከሚያስፈራው ነገር ማምለጡ ብቻ አይደለም፣ መንገድ ላይ መጥፋት አለ፣ ሳይደርሱ መቅረት አለ የሚል ነው። እና የሎጥን ሚስት አስቧት አለ ጌታ። ስለ ባክስላይዲንግ አንዳንዴ የሰዎች ልጆች ወደ ኋላ ምን እንደሚጎትታቸው አይታወቅም። በተለይ ክፍተት በህይወታችን እንዳይገኝ እግዚአብሔር ይርዳል። አሁን በተለይ ስለ ሶምሶን እያየን ነው። እና በህይወት ክፍተት ካለ ጠላት ያንን ይጠቀመዋል። በቃ እንዴት አድርጎ እንደሚያነሳሳው እንደሚያሰፋው ያውቃል ትንሽ ክፍተቱ ከተገኘ። ስለዚህ ሁሌ መደንገጥ ያስፈልጋል። የሆነ ትንሽ ሲታይ አላል ክፍተቱ ሲታይ ጠላት ሲቦረቡሮ መደንገጥ ያስፈልጋል። ጠላት ሊያሰፋው ሲሞክረው ማየት ያስፈልጋል። ንቁ መሆን ያስፈልጋል። አንዳንዴ ጣቱን ነው መጀመሪያ የሚያስገባው። ገባህ? ክፍተቱን እንደሚያገኘው ካወቅ በኋላ እጁን ካስገባ ከበፊት ይልቅ ይጠነክርብሃል። በጣቱ ጊዜ ታላወጣው በእጁ ጊዜ ይከበድ ይላል። ከዛ ክንዱ ከገባ የበለጠ ይጠነክርብሃል። ከዛ አካሉ ከገባ ደግሞ የበለጠ እየጠነከረ ይመጣል። እና መውጣት የማትችልበት ደረጃ እንዳይደረስ አንዴ አይ ቲንክ ነግሬያቸዋለሁ ሮም ሳስተር። አንድ ሰው ኢየሱስ ቤትህ አስገባኝ አለው እና አስገብቻለሁ አለው። ያው አባባል ነው እንግዲህ አስገባው ቤቱ።
እና አስገባው ይውል ይሄ ነው ያንተ ክፍል በቃ በቃ ሻወሩን ብትፈልግ ይፈልቀው ብቻ ይሄ ነው ክፍልህ ብሎ አንዱ ክፍል ሰጠዋል እሺ ብሎ ኢየሱስ ዛ ክፍል ገባ ከዛ ለካ ከዛ በፊት ሰውየውን ማታ ማታ ሰይጣን እየመጣ ያስፈራራዋል እና ሁን ኢየሱስ ገብቷል ቤቴ ብሎ በቃ ሰውየውም ተደላሉ ሲል ማታ በር ተንኳኳው ዲያውን ማማ ወንድ ነው ብሎ በሩን በቃ ደረሰ ሰይጣን ነው ምን ሊያርግ ነው ብሎ ሲገባ ገባ ሰይጣን እንዲያረው ብሎ በቃ ታግሎ እንደምንም ብሎ በሩን ዘግቶ በጣም አዝኖ ጧት ጌታ እንዴ አንተ ቤት ይያል እንዴት እንደዚህ ያሰቃየኛል ሲለው አይ እኔ ስልጣኔን ክፍል እኮ አልገባም አንተ ክፍል ላይ ገባው እንጂ እኔ ያለሁበት ክፍል አልገባም አለው በቃ እሺ እዛ አፕስቴሩ ላይ እንደፈለክ ያው ይሄኛው እኔ ነው ያኛው ግን እንደፈለክ አለው በማታም አሁንም መጣ አሁንም እንደቀድሞ እንዴ እንዴት እንዲህ ዝም ትለኛ አለ ሲለው እኔ እኮ እዛ አፕስቴር ላይ አልመጣም አለው ከዛ እሺ ሁሉንም አንተ ውሰደውና እኔ አንድ ክፍል ልኖር አለው እሺ ደስ ይላል ከዛ ሰይጣን እንደለመደው መጥቶ ሲያንቋቋ አሁን የከፈተለት ጌታ ነው ኢየሱስ ጌታ ምክንያቱም ሁሉ ተስጦታል አሁን ሲከፍተለት የተሳሳተ አድራሻ ነው ብሎ ይሄዳል አሁን አየ አንዳንዱን ቦታ ምን ልነግራችሁ ነው ይሆን እናስበው አማኝ ሆኜ ሰይጣን እንዴት ነው ሊያጠምደኝ ይችላል አላ ትክክል ያልሆነ ፉከራ አለ ለሰይጣን ፉት ሆልድ አትስጡት ሚል ቃል አንብባችኋል ፈንታ ሚል ቃል ባባርኛ እንደዛ ነው ፈንታ ሚለው በእነዚህ እንደዛ ነው ፉት ሆልድ ወይ የእግር መያዣ ቦታ አንዳንዴ ሙሉ የሌላ ነው እሱ ግን የሚረግጥበት ጫፍ ካገኘ ሰይጣን ጫፍ ከረገጠ ይበቃዋል ወንድሜ ልምድ ያለው ነው እሱ ከዛ ፍጥረት ጀምሮ እንዴት አርቆ ማመስ እንዴት አርቆ መበጥበጥ እንዳለበት ያውቃል እሱ ምክር አይፈልግም ግን እግር መርገጫ አትስጠው ነው የሚለው ጫፏን ከረገጠልህ በቀውጣል ትሏት ይችላል የጨለማ ቁራጭ በህይወታችሁ እንዳይገኝ የሚል ቃል አንብባችኋል እዛ ጨለማ ላይ ለምን ገባል ትሏት ይችላል የሱ ንብረት ላይ መርገጥ መጥቶ ከዛ በኋላ ህይወትን ያምሳል እግዚአብሔር ከዚህ አድን ወጭም አንድ ምናቀውነታል ሁላችን ስጋለባሽ ግን አንዱን አንድ እውነት ልንገራችሁ ሁልጊዜ ራሳችሁ ለእግዚአብሔር መስጠታችሁን አትተው ጠዋት ስትነሱ ማታ ስትተኙ በራሳችሁ ኮንፊደንስ አይኖራችሁ ይሄንን ለሁላችሁ መናገር መፈልግ በእንንም የህይወት አቅጣጫ ውስጥ እኔ እንኳን የሚባል ነገር የለም እስቲ አሜን በል አትችልም ማለት በቃ ይሄ አፈር አፈር ይሄ ስጋ የውሸት ነው እንደውም ሰሞኑን ደህንነት እዛ ስለ ሁለቱ ተፈጥሮዎች የሚል እያስተማርኩ ነበር ስጋ በመንፈስ ላይ መንፈስ በስጋ ላይ ይመኛል እርስ በርሳቸው ይቀዋወማሉ ስለዚህ የምትወዱት ልታደርጉ አትችሉ የሚለው ቃል በጣም ይገርመኛል ይገርማችኋል እንደው ሰይጣን ሰይጣን ብዙ ጊዜ እንላለን እንጂ ከሰይጣን ባልተናነሰ የራሳችን ስጋ ጣላታችንን ይዘን ነው የምንሄደው ታውቃላችሁ እንደዛ እኮ ፈተና ይዞ የሚሄድ ይሄ ስጋ አለ ግን በመንፈስ የምናሸንፈው ከጌታ ጋር ስንሆን ብቻ ነው እግዚአብሔር ይርዳን እና ወደ ኋላ ተመለከተች የሎጥ ሚስት እሷም የጨዋሉቶን አንደቀረች መጽሐፍ ቅዱስ ይናገራል ወገኖቼ ጌታ ይመጣል እኛ ሌላ የሚጠበቅብን ልዩ ታምር እንድንሆናል ተዘጋጅተን እንድንኖር እለት እለት ከሱ ጋር ጦር ለሽን ካለን ከጌታ ጋር የምንጸልይ የምናነብ ኑሯችንን ለሱ አሳልፈን የምንሰጥ ከሆነ ሰይጣን እድል ፈንታ በህይወታችን ሊያገኝ አይችልም እንዳንሳሳት ጌታ ማበረታቻ ሰጥቷል ደግሞ ባልተጠበቀው ሰዓት እንደሚመጣ እንድናስብ ጌታ ነግሮናል እንጸልያለን Well,